አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኛ ያለን አልሐምዱሊላህ፣ ሰላማችሁ ብዝት ይበልልኝ ሀባይቢ። ዛሬ እንግዲህ ርዕሱ እንዳያችሁት ነው፣ ሁለት ሚስት ማግባት በጅብ ለመብላት አበቃው ሰውየው ማለት ነው። እና ቪዲዮን እንሻላ እናየዋለን ዛሬ። ትንሽ ያው ፈገግታ ለሱና ነው እንግዲህ ዛሬ ፕሮግራማችን ፈገግ የሚያስብሉ ፕሮግራም ናቸው። እንሻላ ትንሽ የሚያስቁ ቪዲዮዎች አሉን። እናንተም ከኛ ጋር አብራችሁ ፈገግ ትላላችሁ። እኔ ፈገግ ያስብሉኝ ቪዲዮዎች ናቸው። እና አሁን በቀጥታ ወደ ቪዲዮችን እንሄዳለን ማለት ነው። ከኛ ጋር ሁኑ። ሳነግራችሁ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ፣ ላይክ ያላረጋችሁ ላይክ አድርጉ። አሁን ወደ ቪዲዮ እንሄድ። ሳነግራችሁ ለቻናላችን አዲስ የሆናችሁ የታች ያለችው እንደሆን መጫ አትርሱ። አሁን በእውነት ወደ ቪዲዮ እንሂድ። የቴታጎ ቤተሰቦች ሰላም ብያችኋለሁ። እና ሲቀጥል መልእክት ይዤላችሁ መጥቻለሁ። መልእክቱ በጣም የሚገርም ነው፣ በጣም የሚገርም ነው እና ትምህርት ሆናችኋል ብዬ በቃ አስባለሁ። ሁለት ሚስት ለማድረግ ለምትፈልጉ ወንዶች ማለት ነው። እና ሀዲሱ ቢፈቅደውም ማለት ነው በአሁኑ ዘመን በጣም መጥፎ ነው ብዬ ይገምታለሁ ሁለት ሚስት ማግባት። እኛ ጋር የሆነ ሰውዬው ሁለት ሚስት ነበረውና አላህ ይራመውና ማለት ሁለት ሚስት ነበረው። እዛችኛው ተራ ሲሄድ ደግሞ ያቺም እዛ ነው ተራክ ትለዋለች፣ እዚችኛውም ጋር ሲሄድ ተራክ እዛ ነው ትለዋለች። ያኔ እሱ ወደዛ ወደዚህ ሲመላለስ አላህ ይራመውና ጅብ በልቶት ሞተ። ያቺም በር አልከፍት ብላ ማለት ነው፣ እችኛውም በር አልከፍትለት ብላው ጅብ በልቶት ሞተ። አረ እኔም ሁለት ጅብ ምን ያስበላኝ፣ አንዷን ያለችኝና ቅፌ እሷ ጋር በሆን ይሻለኛል፣ ወደ አንዷ ስሄድ ደግሞ ጅብ እንዳያደርገኝ እኔም አልፈልግም። አልሐምዱሊላ እኔ አንዷ ትበቃኛለች። እና አስቡበትና እንግዲህ ሁለት ሚስት ማግባት የምትፈልጉ ሰምታችኋል የተከሰተውን ነገር፣ ይቅርባችሁ፣ አንዷ ትበቃችኋለች። እና ሪስክ ሜዳ አያስፈልግም፣ በጅብ ከመበላት አንዷን አቅፎ መተኛት ይሻላል። እና የሚቀጥለው ቪዲዮችን እንደሚሆነው አንድ ወንድማችን ነው እንግዲህ። ከፊሉ በጣም ምርጥ ሰው ነው፣ ስራ ላይ በደንብ ይሰራል። ቀን ሙሉ ኮዝበራ ምናምን እያለ እየጮ ነው የሚሰራው። ያሁን የሰራ ከፊሉ በዚህ ስራው ደስተኛ አይደለም። ደውሎ ደማፊ ሽጉል ኮይስ ደማፊ ምናምን ምናምን ይለዋል። እንግዲህ እስኪ እሱ ደግሞ ቪዲዮ እንየውና या शिखरु सवी कलाम तान अंत अंत मावी मजबूत अंत कुल शोय हा हा ऐश कलाम मावी सलाम मावी कलाम मावी खैर अंत नफर मावी कुवैत በጣም በጣም ደስ ይል ነበርና ያው በዚህ አጋጣሚ ወንድማችን ኻሊድ አቡ አሚራ በጣም አመሰግናለሁ። በጣም ደስ የሚል ነው፣ የሚያስቅ ነው። በጣም አይቼው ፈገግ ስላስባለኝ ለእናንተም ላሳያችሁ ብዬ ነው። የሚቀጥለው ደግሞ ለንደን ውስጥ ነው። አንድ የፖሊስ መኪና አንድ ፖሊስ ፖሊስን ሲቀጣ አስባችሁታል? ፖሊስ ፖሊስን ሲቀጣ የሚቀጣው ምክንያት ሪል ሲቲ ወንበር እዚጋ መኪና ፓርክ ማቆም አይቻልም። መኪና ማቆም አይቻልበት ቦታ ነው ፖሊስ መኪና ያቆመው። እዛች ጋር መኪና ምንም አይነት መኪና ማቆም አይቻልም እና
ፖሊሱ በጣም ይናደድና እንዴት አንድ ፖሊስ ሆኖ እዚህ ጋር ማቆም እንደማይችል እያወቀ ያኛው ፖሊስ ወይ ድንገት የሆነ ነገር ተፈጥሮ ተጠርቶ እዛ ፓርክ የሚያቆምበት አቶ እዛ ጋር አቁሞ ነው ሄደው ማለት ነው። እና ፖሊሱ ተናዶ ይቀጣዋል። ሰዎቹ ደግሞ እንዲህ ገርሟቸው እንዲህ እውነት ነው እንዲህ ይሄ ነገር እንዲህ የቀጣው ነው እውነት ነው ፖሊስ መኪና እኮ ነው የምትቀጣው። ኢትስ ኖት ዩር ቢዝነስ ይሄ አንተ ስራ አይደለም እኔ ስራዬን አውቃለሁ ምናምን ይሏል። እና ተመልክቱት ቪዲዮ በጣም ይመቻል። አያችሁ ቦታው የቆመበት ቦታ እዚህ ጋር አሁን አይፈቀድም። ይኸው Is it for real? Is it for real? This one. ስራ አይደለም ይለዋል። እና ማስረጃ ፎቶ አንሰረሳ ያው ዘጋ ያለ ማስረጃ ያስፈልጋል። ይሄ ደግሞ ወንድማችን በጣም የሚናገረው ነገር 100% ትክክል የሆነ ነገር ነው። ትክክል ነው። እኔ ምንም ነገር የሚያስፈራኝ ነገር የለም ይላል። ስሙት ወንዳታ። ከእኔ ችግር ያለብኝ ሰው ካለ መጥቶ እኔ ያለበት ቦታ ዲፓርትመንት ዎር መምጣት ይችላል። ያው እነጋገርበታለን። አም ሬዲ ኤኒታይም። ሪያሊቲ ግን መናገር አለበት። ለኢትዮጵያውያን ውጭም ውስጥም ላሉ ኢትዮጵያውያን ግልጽ መናገር አለበት። እውነቱ ተናገሮ የመሸበት ቦታ ማደር ይሻላል ከመቀባጠር ከመዘላበት። አራት ነጥብ። የዚህ ደግሞ ኮሮና ቫይረስ ይዞታልና ኮሮና ቫይረስ ለያዘው ቤት ሁሉ ላይ ቤቱ እንዳለ እንዳይበክለው ምን ያደርጋል? ላስኪት ይዞ ወደ አንድ ክፍል ገብቶ ይኸው ላስኪት ውስጥ እዛው ያስነጥሳል። ማስነጠስ ፈልጎ ነው ይሁት ይገለዋል። እዛ ይሄ ደግሞ የመጨረሻ ቪዲዮችን ነው። ዘበኛ ነው ተቀጥሯል። አስባችሁታል? ዘበኛ ነው እንግዲህ የአፍሪካ ዘበኛ አስቡት። ለጥ ብሏል። በቃ መሳሪያ ያለን የሆነ አባት ይነካኛል። እንደው መሳሪያ ስላለ ተኛ። እንግዲህ ይሁም እንደሚከሰት እና ሀባይቢ የዛሬ ይዤላችሁ ፈገግታ ለሱና ሚሎ ቪዲዮ ፕሮግራማችን ያው ፈገግ እንድትሉ ብለን ነው። ሀባይቢ ይሄን ይመስል ነበር። እንሻላ ወዳችሁታል ብዬ ተስፋ አደርጋለሁ። እንግዲህ ላይክ፣ ሰብስክራይብ፣ ሼር ማድረግ ተባበሩን እያልኩ ጠይቃችኋለሁ። እስከሚቀጥለው እስከምንገናኝ አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።